ወንጌልን ለፍጥረት ሁሉ ስበኩ ለነጩ ለጥቁሩ ለሀብታሙ ለድሃው ለሁሉ ወንጌል ምን ማድረግ አለበት መሰበክ አለበት በምንድነው ምን ይሄደው በህይወት መስክርነት ደግሞ በንግግራችን ተመልና በህይወታችን የሆነውን እንናገር ጌታ በህይወታችን የሰራው ስራ ያለን ሰዎች ነን እሚነገር ነገር አለን Actually, let's all stand up and open our Bible on Matthew chapter 28, starting from verse 16. Yeah, Matthew songel me'raf 10 me'raf 28 ka qotr 16 jemro. Let's all stand up and we are going to read the word of God. 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት የተጠራጠሩ ግን ነበሩ። ኢየሱስም ቀረ አንዲ ብሎ ተናገራቸው sultaan ሁሉ በሰማይና በምድር ተሰጠኝ እንግዲህ ሂዱና አዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም ያጠመቃቸው ያዘዝኳቸውንም ሁሉ እንዲጠብቁ ያስተማራቸው ደቀ መዛሙርት አድርጓቸው እነሆም እስካለም ፍጻሜ ድረስ ሁሉ ጊዜ ከእናንተ ጋር ነኝ sultaan ሁሉ በሰማይና በምድር ተሰጠኝ all authority in heaven and on earth is given to me hallelujah hullu sultaan yetesetaw geta indi haynet amlak no enenna nanten yeshomen sultaan yesetten authority yesetten geta besemayim bemidirim yalle sultaan hullu yetesetaw geta no egziaber na mesegnalen yezalalem abbat egziaber hoy belije begeta beyesus simichig adirgen na mesegnalen አባት ሆይ ዛሬም ደግሞ በዚህ sultaan ከኛ ጋር ስላለ እና መሰግናለን በነገር ሁሉ ደግሞ የቃለ ደጆች እንዲከፈቱ ምስጥራትን እንድትገልጥልን ልትናገረን የወደድከውን ሁሉ ሳትከለከል እንድትናገረን በጌታ በኢየሱስ ክርስቶስ ስም እንጸልያለን አባ ሁሉ ላንተ ክብር አሳልፈን ሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን let's all sit down እግዚአብሔር ይባርካችሁ እግዚአብሔር የተባረከ ይሁን our lesson is on John chapter 15 starting from 12 to 17 the one we read on Matthew with that I just want to show you that all authority is given to Jesus whether in heaven or earth it is given to the Lord Jesus Christ and he is the one who have the authority he is the one who ordained us on John chapter 15 starting from verse 12 ዮሐንስ ወንጌል ምዕራፍ 15 ከ12 ጀምሮ የተማርነ ያለነው ይሄ የመከር ፍሬ የምናፈራበት አመት ነው this is our season this season is we are going to have more fruits for the kingdom of God ለእግዚአብሔር መንግስት ብዙ ፍሬ የምናፈራበት አመታችን ነው እግዚአብሔር የተባረከ ይሁን ጌታ ኢየሱስ ክርስቶስ ለተሄዱ ሾሚያቸዋለሁ ብሏል we are ordained to go ባለፈው እንዴት እንሄድ ብለን ስንመለከት በመስማማት በመቀባበል በአንድ ልብ በመሆን ሚለው 5 ፖይንቶችን አይተናል በምን እንሄድ ስንል ደግሞ በመጀመሪያ ላስት ዊክ የተመለከትነው በህይወት ምስክርነት ነው የህይወት ምስክርነት ከሌለ አገልግሎታችን ሁሉ ከንቱ ነው የሚሆነው ስለዚህ የህይወት ምስክርነት ሊኖረን ይገባል ብለናል እግዚአብሔር ይባረክ በምን እንሄድ በምንድነው መሄድ ያለብን የመጀመሪያው በህይወት ምስክርነት ብለናል የህይወት ምስክርነት ሊኖረን ይገባል ብለናል ባለፈው ሳምንት ዛሬ ደግሞ ለበሉና በምን እንሄድ ላስት ዊክ do not compromise ብሎናል በምንም ነገር አታመቻምቹ ብሎናል ጌታና በእግዚአብሔርን ቃል በመስበክ እግዚአብሔርን ቃል በመናገር በህይወት በመኖር መገለጥ እንዳለብን ተነጋግረናል ዛሬ ደግሞ ስለን በንግግራችን እንሄድ በንግግር በህይወት እንሄዳለን ሌላው ደግሞ በንግግራችን እንሄዳለን የማርቆስ ወንጌል ምዕራፍ 16 ቁጥር 15 ናውጡ ማርቆስ 16 15 ማርቆስ 16 15 እንዲህም አላቸው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ አላቸው ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ለነጩ ለጥቁሩ ለሀብታሙ ለድሃው ለሁሉ ወንጌል ምን ማድረግ አለበት መሰበክ አለበት we are called to go በምንድነው ምን ይሄደው
በህይወት መስከረነት ደግሞ በንግግራችን መናገር አለብን ወንጌል መሰበክ አለበት ወንጌል መነገር አለበት እግዚአብሔር የተመሰገነ ይሁን ንግግር እግዚአብሔር የሰጠን በየትኛውም ቋንቋ ወንጌልን እንድንሰብክ ነው በኦሮሞኛ በትግረኛ በእንግሊዘኛ በስፓኒሽኛ በሃዲየኛ በየትኛውም አይነት ቋንቋ የምትችሉ ሰዎች ወንጌልን መስበክ አለብን መናገር አለብን በንግግራችን መሄድ አለብን ሐዋርያት ሥራ ምዕራፍ 2 ቁጥር 14 ላይ ሂዱ እስቲ ሐዋርያት ሥራ 2 14 ላይ ሐዋርያት ሥራ ምዕራፍ 2 ቁጥር 14 ላይ የእግዚአብሔር ቃል እንዲህ ይላል መንፈስ ቅዱስ መጥቶ ከወረደባቸው በኋላ ግማሹ ጉሽ ወይን ጠጅ ጠጥተዋል ይላቸዋል ግማሹ ሰክረዋል ይላቸዋል ብዙ ንግግር ነው የሚናገሯቸው ቁጥር 14 ላይ ማለት ነገር ግን ጴጥሮስ ከ11ዱ ጋር ቆመ ይላል ነገር ግን ጴጥሮስ ከ11ዱ ጋር ቆመ ድምጹንም ከፍ አድርጎ እንዲህ ሲል ተናገራቸው ድምጹን ከፍ አድርጎ እስቲ ድምጹን ከፍ አድርጎ በሉ ድምጹን ከፍ አድርጎ እግዚአብሔር የተባረከው ዳውንታውን ስንሄድ ከተማ ላይ ስንወጣ ወንጌል ስንሰብክ አይታቸዋል ድምጻችንን ከፍ አድርገን ኢየሱስ ይወዳቸዋል ኢየሱስ ሞቶላቸዋል ኢየሱስ ስለናንተ ነው ዋጋ የከፈለው ይላልን ድምጻችንን ከፍ አድርገን ንግግር እግዚአብሔር የሰጠን ወንጌልን እንድንሰብክ ነው ለሌሎች እንድንተርፍ ነው የምስራቹን ቃል እንድንናገር ነው በንግግራችን መገለጥ አለብን እግዚአብሔር የተባረከው ድምጹንም ከፍ አድርጎ እንዲህ ሲል ተናገራቸው አይሁድ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን ቃሎቼንም አድምጡ ብሎ ልዩ ወንጌል ሰብኮ ልክ ሲጨርስ መጽሐፍ ቅዱስ ምን ይላል ልባቸው ተነቃ ይላል ሃሌሉያ በህይወት ስንገለጥ በንግግር ስንገለጥ ልባቸው ይነካል እግዚአብሔር መንፈስ ከእግዚአብሔር ቃል ጀርባ ይሰራል ልክ ወንጌል ሲነገር ሐዋርያት ሥራ ምዕራፍ 16 ላይ እነሱ ወጥተው ሰበኩ በየስፍራው ሁሉ ሰበኩ ጌታም ከእነርሱ ጋር ይሰራ ነበር በሚከተሉት ምልክቶች ቃሉን ምን ያደርግ ነበር ያጸና ነበር ይላል ክብር ለጌታ ይሁን እኔና እናንተ ወንጌልን ስንሰብክ ወንጌልን ስንናገር ጌታ ኢየሱስ አብሮን ይሰራል በመንፈስ ቅዱስ ኃይል ደግሞ ቃሉን ምን ያደርገዋል ያጸናዋል ኮንፈርም ያደርገዋል ክብር ለጌታ ይሁን ስለዚህ በንግግራችን መገለጥ አለብን ልባቸው ተነካና ወንድሞች ሆይ ምን እናድርግ አሏቸው ምን እናድርግ በክርስቶስ ኢየሱስ እመኑ የተስፋውን ቃል ትቀበላላችሁ የተስፋው ቃል ለእናንተና ለልጆቻችሁ እግዚአብሔር አምላክ በሩቅ ላሉ ለሚጠራቸውም ጭምር ነው ብሎ ነገራቸው ስለዚህ ወንጌል ሲነገር ወንጌል ሲሰበክ የሰዎች ልብ ይነካል ታስተውሳላችሁ ሐዋርያት ሥራ 24 ላይ የኤማሁስ መንገደኞች ጸውልገው ዝለው ሲሄዱ ኢየሱስ ክርስቶስ አብሯቸው ሆኖ ቃሉን ይገልጥላቸው ነበር ውስጣቸው ምን ያደርግ ነበር ይቃጠል ነበር ይላል ጌታ ስሙ የተባረከ ንግግራችን የእግዚአብሔር ቃል ስለሆነ ስንናገረው የሰዎች ህይወት ይነካል የሰዎች ልብ ይቀልጣል የሰዎች ማን ሁለንተና ይለወጣል ሰውንም ይለውጠው የኔና የናንተ አስተሳሰብ አይደለም የእግዚአብሔር ቃል ነው ቃሉ ሕያው ነው ቃሉ የሚሰራ ነው ይሄንን ቃል መናገር አለብን እግዚአብሔር የተባረከው ቆመው ተናገሩ ሰበኩ ይላል ሐዋርያት ሥራ ምዕራፍ 8 ላይ ደግሞ ሂዱ ሐዋርያት ሥራ ምዕራፍ 8 ከቁጥር 4 ጀምሮ እስከ 6 ሐዋርያት ሥራ 4 ሐዋርያት ሥራ 8 ከቁጥር 4 እስከ 6 ሐዋርያት ሥራ ምዕራፍ 8 ከ4 እስከ 6 ለብሉ የተበተኑትም ቃሉን እየሰበኩ ዞሩ ለምንድን ነው የተበተኑት ብለን ስንል እስጢፋኖስ በድንጋይ ተወግሮ ሞተና በኢየሩሳሌም ያለችው ቤተክርስቲያን ስደት ደረሰባት ስደት ሲደርስባት ተበተኑ አማኞች ሲበተኑ ግን እጃቸውን ባፋቸው ጭነው አይደለም የተበተኑትም በሉስቲ ቃሉን እየሰበኩ ዞሩ ሃሌሉያ ቃሉ የሚሰበክ ነው እኔና እናንተ ጋር የሚነገር ነገር አለ የሚወራ ነገር አለ እንዴ ሰዎች እኮ ክብራቸውን በነውራቸው እኮ ነው ያሳዩ ያሉት ይሄ ነውር የሆነውን ነገር እንደ ክብር አድርገው ነው ያሳዩ እኔና እናንተ ጋር ግን ክብር የሆነ
የሰው ህይወት የሚለውጥ ታሪክ የሚለውጥ እኔና እናንተን እኮ የለወጠን ሰፈር መቀየራችን አይደለም እምነ ሃይማኖት መቀየራችን አይደለም እኔና እናንተ የሃይማኖት ሳይሆን የህይወት ለውጥ ነው ያደረግነው ቃል ውስጥ ነው የገባ ነው ቃሉ ነው ውስጣችን ነው የገባው ስለዚህ የተበተኑት ቃሉን እየሰበኩ ዞሩ ይላል ቁጥር 5 ተመልከቱ ፊሊጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ምን አደረገላቸው ሰበከላቸው እስቲ ክርስቶስን ሰበከላቸው ወን he preached christ ኢየሱስን ሰበከላቸው ኢየሩሳሌም ስትመጡ ብታዩ ያሉ ሐዋርያቶች ትልቅነታቸው ከኢየሱስ ጋር የነበሩ አይደለም ፊሊጶስ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው የሚሰበክ ነገር አለ እናንተ ጋር የሚነገር ነገር አለ ይሄ ደግሞ የሰው ታሪክ የሰው ህይወት የሚለውጥ መልካም ዜና የምስራች መላእክቶች የሰበኩት ሐዋርያት የሰበኩት በዘመን በአመታት መካከል የማይለወጥ ግን ምን የሚያደር የሚለውጥ ሃሌሉያ የሰውን ህይወት የሚቀይር መልእክት እናንተ ጋር አለ ይሄ መልእክት መነገር አለበት መሰበክ አለበት we have to preach the good news መነገር አለበት ለብዙዎች መሰበክ አለበት ፊሊጶስ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው ካለ በኋላ ቁጥር 6 ተመልከቱ ህዝቡም ሃሌሉያ የፊሊጶስን ቃል በሰሙ ጊዜ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ በአንድ ልብ አደመጡ ሌላ ነገር አይደለም የነገራቸው ተረት ተረት አይደለም ያወራላቸው የአበውን ታሪክ አይደለም የነገራቸው የነገራቸው የእግዚአብሔርን ቃል ነው ዘሐርያ ሥራ ምዕራፍ 8 ቁጥር 12 ላይ ወረድ በሉ ቁጥር 12 ላይ ነገር ግን ይላል ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊሊጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ ሲሞንም ደግሞ ራሱ አመነ ተጠምቆም ከፊሊጶስ ጋር ይተባበር ነበር የሚደረገውን ምልክትና ታላቅ ተአምራት ባየ ጊዜ ተገረመ ይላል ከተአምራት በፊት ቃሉ መነገር አለበት ከተአምራት በፊት የእግዚአብሔር መንግስት መሰበክ አለበት ከተአምራት በፊት ስለ ክርስቶስ ኢየሱስ መነገር አለበት ስለዚህ ፊሊጶስ ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊሊጶስን ባመኑ ጊዜ ሲሞን ራሱ ጠንቋዩ ሟርተኛው ደጋሚው ሞራ ገላጩ እርሱ ራሱ ምን አደረገ አመነ ይላል ክብር ለጌታ ይሁን ለምንድን ነው ያመነው ፊሊጶስ አፉን ከፍቶ ሰበከ ወንጌልን ተናገረ ስለ ኢየሱስ ክርስቶስ አወጀላቸው ይሄ የታወጀው ነገር የሰዎችን ህይወት የሚለውጥ ሆኖ ተገኘ ማለት ነው እግዚአብሔር የተባረከ ይሁን አሁን እንናገር መናገር አለብን ለመናገር አለብን ለአንድ በሉና ምን እንናገር ነው አሁን ሁል ጊዜ እግዚአብሔርን ቃል ነው ወይ ማውራት ያለ ምንድነው መናገር ያለብን ለአንድ በሉና ምን እንናገር እንናገር የሚለው ላይ ምን እንናገር በምን እንሄድ ስንል በህይወት መስክርነት ብለናል በንግግራችን ምንድነው መንናገር ጌታ ስሙ የተባረከ ይሁን አንዳንድ ጊዜ የምትናገሩት ነገር ጠፍቶባችሁ ታውቃላችሁ ምን ልናገር ምን ልበል ዛሬ እግዚአብሔር ምስጢር ይገልጥልናል ምንድነው መንናገረው ለአንድ መንናገር በሉና አንደኛ በሉና በህይወታችን የሆነውን በህይወታችን የሆነውን እንናገር ጌታ ስሙ የተባረከ ይሁን እኔ ራሱ አንድ መጽሐፍ ቅዱስ ነኝ አንተ አንድ መጽሐፍ ቅዱስ አንቺ አንድ መጽሐፍ ቅዱስ ነሽ እኛ እያንዳንዳችን ጌታ በህይወታችን ያደረገው ታሪክ አለን ስራለን እግዚአብሔር የተባ በህይወታችን የሆነውን እንናገር ክብር ለንጉሱ ይሁን እኔ ጌታ ኢየሱስ ክርስቶስን የተቀበልኩኝ ጊዜ በጣም ቅመን በቃ መርቅጫት ቅመን መርቅነን አይኖቻችን ሁሉ ፈጠው ምን ጠጣበት ገንዘብ አልነበረንም ስለዚህ ሂርና የምትባል ከተማ ምን እናድርግ አለ በቃ እስቲ ስላሴ ቤተክርስቲያን ሄድና ተሳልመን እንምጣ አለ ላይ ስላሴ ቤተክርስቲያን ሄድንና ዞረን ተሳልመን ሰዓቱ እንዴት ይሄድ ወዴት እንሄድ ስለ ተሐድሶዎች ወጥተው ነበር እነሱ ጋር እንሄድ ተባለ እሺ
نسوم كنياؤن يوتو تستي نيدال تهدد سوشي قام دعي موسى نيد زغنو ما جرشا من النادرج سنل عندنا وبما كاكل أشني على من على بنتي وش قال من عن نهدم على أنت أبرره بكم على كوني نبرك سرعي الله إن سوسرع الله شو أبرره بكم من ديت بتنكين إن ديت بنتي وش قال نيد تلال الله تناديركم هاي جنزب سلالي لنا ندبر باي شويين وعلين دس سالي مدبر بنتي وش لاي هدو دبر تاچن إن سولاي مار راقف بك أن ندبر باي شويين هدن أميكر ما أشون أجر كدمي ألقوا أشون دام قط مالينيا أستنا عاجو يتنداس كم متن تاك الله فيت نزين دين داخل نداس كم فيت نداس كم متن كذا سو سيمة قط مال كوهلا ما كم متن عندني لما وطعت مي أمتش حسابه نقول نمي كفافلو نوهلا ما تكم متن وتل ما له ثارل وده فيت سيمة تان إيش زاري وهلا بكم متن ورد بنيلا إيش أنتنا ده أنت فيت لما تكم متن ملاچو سلالو نانتنا انت ولي فيت جيت ايباركنا فيت قچارگنم كذا بوالاس مزمور تملكه انيا قچلال اغراچن زرقال يتدبرن باش قال سباكيو مت الله هندمي سي سبك امينناغرو سلالين امياوراو سلالين يتياوقينال يسوي اني بطام ميگرماچو انيا ሐረን ልጆች ሁሉ ጫት አንግ ይቀማሉ ማለት አረ እኔ ጫት ከም ነበር ከልጅነት የጀምሮ ነው መከመው እና ቅሜ ለሊትን ቅልፍ ያወስደኝ ካልጠጣው ማለት ነው ጠጥቼ ብዙን ቅልፍ ያወስደኝ ግን በቃ ሳናውቀው ለጥናት ብለን የጀመርነው ነገር አዲክትድ አድርጎናልካ እና ማታ እንገባለን እንቅልፍ ያወስደን ካልጠጣ ስለዚህ ሄድንና እነሱ ጋር መደበር ጀመርን በኋላ ሰባኪ ወጥቶ ሲሰብክ ሲናገር ስለ ህይወቴ ነው የሚናገረው ሲናገር ስለኔ ነው የሚናገረው እንቅልፍም አጥተኛ እንቅልፍም ምንትን ምትል ህይወትህ የሚጨንቅ ምንም ይላል ሰበከና ጌታን የምትቀበሉ ሲል የመጀመሪያውን ጥሪ ሲናገር ጌታን መቀበል ማለት ምን እንደሆነ አላቅም ብድግ አልኩ አጠገብ ያለው ጓደኛዬ ረቁጭ በይ ባንዴ አይነሳም አለኝ ለካሱ ይመላለስ ነበር ቁጭ በይ ባ ልቀቀኝ አልኩት እንዴ ነው ልቀቀኝ ብድግ አራቱም ከኔ ኩል አብረው ተነሱ አምስታችንንም ጠሩን ወደፊት ጠሩ ከዛ ጠራነና እጁን ጭኖ ሲጸልይ ያንዳንዶቻችን በጮህት ነው የወጣው አጋንንት ያንዳንዶቻችን በላብ ነው ያንዳንዶቻችን ደግሞ ጥሎን ነው ያንዳንዶቻችን ደግሞ አዛግቶ ነው የኔ በላብ ይመስለኛል ያለት የወጣው ከሚርቃናው ጋር ሙልጭ ብሎ ወጣ ከዛ በኋላ እጁን ጫነ ጸለይልን ለመጀመሪያ ጊዜ በሕያው እግዚአብሔር ፊት ቆሜ ነው ማረጋጅ ለመጀመሪያ ጊዜ የሰላም እንቅልፍ ተኛው ጠዋት ስነሳ ራስ ምታት የለም ጭንቀት የለም ብድጋል ከዛ ሰራ ገባው ከሰዓት በኋላ ላይ ልክ ሰዓቱን ጠብቀው ጓደኞቼ ይሄን የሚያካክል ጫት ይዘው መጡ ከዛ እኔ ሰራ ላይ ነኝ ጠሪ ሞክርሽ ምናምን አልወጣው ምንድን ነው ሰላጅ እንደ አሁንማ ጌታን ተቀበለናል አልኳቸው አረ ባክሽ ባንዴ ለውጥ የለም አሉኝ ቀስ እየተባለ ነው የሚለወጥ ለኔ መዳን ይሆናል አጠገባቸው ይው ልጅ ሆነን የጀመርኩት ነገር እነሱ ሲቀሙ ቅጠል የሚበላ ፍየል ነው የመሰሉኝ አይገርምህ ቅጠል የሚበላ ፍየል መሰሉኝ ቁጭ ብዬ ሳያቸው ለውጥ ለካ በህይወቴ ጌታ ያለት ለካ ለኔ የመዳኔ ቀን ነበር ጌታ ስሙ ይባረክ ከዛ በኋላ ቁጭ አሉ ቃምን ልክ ሰዓቷ ስደርስ ቢሮ ዘጋጋውና ተነሱን ሄዳልኳቸው ወዴት አሉ ወደ ቸርች እነሱም ምርቃናቸው ጫታቸው ጉምጥ መጣው ተነሳነና ገባ ሄደን አሁንም እግዚአብሔር ይናገራል በቃ ልቤ ይዘላል ልቤ ይጮሃል እግዚአብሔር ይተመሰገነ ከዛን ቀን ጀምሮ በህይወቴ ውስጥ የጫት ሱስ የለም የመጠጥ ሱስ የለም አሁን አንዳንድ ጊዜ ነጩ ነው ወይን ጠጅ ብንጠጣ ቀዩ ነው ወይን ጠጅ ብንጠጣ ያሉ ሰዎች ሲፈላሰፉ ስቃለው ነው ነበርኳ አቀዋለሁ በአንድ ብርጭቆ የቆመ ጀግና አይደለም አንድ ብሎ ጀምሮ ሁለት ሁለት ብሎ ሶስት ሶስት ብሎ አራት ከዛ በኋላ ይቆጣጣራል ወይ ነው ጠጅ ማለት በአንድ የሚቆም አትሳሳቱ ምን ችግር አለው ቀይ ወይ ነው ጠጅ ነጭ ወይ ነው ጠጅ ምን ችግር አለው ወገኖች እግዚአብሔር ከእስራት ነው ይፈታኝ ፈታኝ ከእስራት ከዛ በኋላ ኮንፈረንሱ አለቀ በሚቀጥለው ደህንነት ትምህርት ጀመርን ከዛ በኋላ ትራክት ይዤ መዞር ጀመርኩ መጽሐፍ ቅዱስ ይዤ መዞር ጀመርኩ ሰው እንደ ጅሊያን ጀመር እኔ ውስጤ ገባኝን አውቃለሁ ንማችን ዘማሪ ዳኒ እንዳለ ሞኝነት ሆኖ አይደለም ፍቅሩን ቀምሼ ነው ሃሌሉያ የጌታን የማዳን ምስጢር እግዚአብሔር ገልጦልኝ ነው ይሄ እውነት ውስጤ ገባ ይሄ እውነት በሄድኩበት ሁሉ እመሰክራለሁ አላፍርበትም ለምን በህይወቴ
ጌታ የሰራው ተአምራት ነው። ስቴንን ጌታ በልልታ በጭብጨባ ባርኩልኝ። ሃሌሉያ ሃሌሉያ። ይሄንን ጌታ ወገኖቼ በህይወታችን የተሰራ ነገር አለን። እኔና እናንተ ወፍ ዘራሽ አይደለንም። ድንገት የተገኘን ሰዎች አይደለንም። አንዳንድ ጊዜ ታሪክ የሌለ ይመስላችኋል ሰዎች። ታሪክ አለን። ጌታ በህይወታችን የሰራው ስራ ያለን ሰዎች ነን። የሚነገር ነገር አለን። እንዴት አድርጎ ነው ጌታ ያወጣሽ? እንዴት አድርጎ ነው ጌታ የነጠቀ? ወገኖች ይሄን ንገሩ፣ ለሰዎች ንገሩ። ኢየሱስ ክርስቶስ ሞቼ ነበር አለ። ዳግም እንደማይሞት ያውቀዋል። ለዘላለም በህይወት እንደሚኖር ያውቀዋል። ስለዚህ መሞቱን አይደብቅም። ሰይጣን ግን የቱ ጋር ነው ወድቄ ነበር የሚለው አይልም። ለምን? አሁን ወድቆ ስላለ። የተነሳ ሰው ባነሳው ጌታ አያፍርም። እስቲ ወገኖች በልልታ በጭብጨባ ባርኩት ባካችሁ። ሃሌሉያ! ሌትስ ፕሬዝ ሂም። ሃሌሉያ! ኢየሱስ ያድናል ዛሬም። ኢየሱስ ነፃ ያወጣል ዛሬም። በህይወታችን የሆነውን ነገር እንናገረው፣ እንመስክረው። ስራ አለው ጌታ በህይወታችን የሰራው። ተአምራት አድርጓል በህይወታችን። ድንቅ ነገር ሰርቷል በህይወታችን። ምን ነገር አለበት ይሄ ታሪክ እንዴ? ወገኖቼ አስቡት፣ እግዚአብሔር ከየት እንዳነሳን ከየት እንዳወጣን። ዳዊት ሁልጊዜ የማይረሳው በህይወቱ አንድ ነገር አለ። ከበግ ጥበቃ ጌታ እንደወሰደው አይረሳ። እግዚአብሔርም ወደ ዳዊት ሲመጣ የሚያስታውሰው በግ ጠባቂ ነበር ይለዋል። ዳውን ሊያደርገው አይደለም፣ መሰረቱን እንዳይረሳ ነው። በክርስቶስ ኢየሱስ ያለህን ማንነት የረሳህ ዕለት ወየውልህ፣ ወየውልህ። ችግር ውስጥ ነው የምትገቢው። አይ ኖ ሁ አም አይ፣ አይ ኖ ዌር ሂ ብሪንግ ሚ፣ ከየት እንዳነሳኝ፣ የት እንዳስቀመጠኝ፣ የት እንደሚሄድ አውቀዋለሁ። ባለ ታሪክ ነኝ። እስቲ ባለ ታሪክ ነኝ ይበሉ። የሚነገር ታሪክ አለ እኔ ጋር፣ የሚነገር ነገር አለ። ኢየሱስ የነገስታት ንጉስ፣ የጌቶች ጌታ፣ እርሱ በህይወቴ የሰራው ታላቅ ታምራት አለው። አምልኩት እስቲ በልልታ በጭብጨባ ወገኖቼ። ይሄ መነገር አለበት። ሃሌሉያ! መነገር አለበት። ኢየሱስ በህይወታችን ዶላር አይደለም በህይወታችን ይሄን የሰራው፣ ገንዘብ አይደለም በህይወታችን ይሄን የሰራው፣ አሜሪካ መኖራችን አይደለም፣ ኢትዮጵያ ኤርትራ መሆናችን አይደለም። ከአብ ዘንድ የተላከው የናዝሬቱ ኢየሱስ እርሱ በህይወታችን ታሪክ ሰርቷል። መታወጅ አለበት፣ መነገር አለበት። እኔ ባለ ታሪክ ነኝ። ምልክት አለብኝ። ምልክት ያለብኝ ሰው ነኝ ወገኖች። እያንዳንዳችን የጌታ ምልክት አለብን። እንዴት እንዳነሳችሁ አስቡ፣ ከየት እንዳወጣችሁ አስቡ። ምን ልናገር ለምትሉን እናንተ በህይወታችሁ የሆነውን ነገር ተናገሩ። ዮሐንስ ወንጌል ምዕራፍ 3 ቁጥር 11 ላይ ሄዱ እስቲ። በህይወታችን የሆነውን ነገር እንናገር። ዮሐንስ 3 11 ላይ ጌታ ኢየሱስ ክርስቶስ እንዲህ አለ፣ እውነት እውነት እልሃለሁ አለው። ለኒቆዲሞስ ሲነግረው ነው፣ እውነት እውነት እልሃለሁ፣ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉም አለ። ክብር ለንጉሥ ይሁን። ኢየሱስ ያድናል? አዎ ያድናል። እንዴት አወቅ? እኔን አድኖኝ ስላይ ምንም እኔ ሌላ ምስክር እኮ አልፈልግም። ባለፈው ዳውንታውን ያገኘነው አንዱ የጆሆቫ ዊትነስ መጠበቂያ ግንብ ያልኳችሁ ሰው ከአስር ዓመት ወይ ከሀያ ዓመት በኋላ መጽሐፍ ቅዱስ ግማሹ እውነት እንዳልሆነ ቢታወቅ ምን ታደርጋለህ አለኝ። ከት ብዬ ሳኩ። ዋይ አር ዩ ላፊንግ አለኝ። ቢኮዝ አይ ኖው ኢት ኢስ ትሩ አልኩ። ሀው ዱ ዩ ነው አለኝ። አይ ቴስት ኢት ኢን ማይ ላይፍ። በህይወቴ እኮ ነው። እኔ ምንም ፕሩፍ አልፈልግም። እኔ ይሄ እኮ ፋክት ምናምን አይደለም። ዲስ ኢስ ትሩዝ ፋክት። እኔ ፋክት ነው ብዬ ያቀረብኩትን ነገር ነገ አንተ ቀርበ በሌላ ዲስፕሩፍ ልታደርገው በት ዲስ ኢዝ ዘ ትሩዝ ዜር ኢዝ ኖ ዌይ ሪሰርች ሰርቴን ዲስፕሩፍ የምታደርገው በህይወቴ የቀመስኩት ነው። በህይወትሽ የቀመስሽው ነው። በህይወቴ የቀመስከው ነው። ስለዚህ ኢየሱስ ክርስቶስ ምን አለ? እውነት እውነት እልሃለሁ አለ። ብዙ ጊዜ እንዳልኳችሁ ደግሞ መጽሐፍ ቅዱስ ላይ ደግሞ ደግሞ ሲነገር ነገር አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን። ምስክርነታችንን ግን አትቀበሉም። ባትቀበሉም ግን እኛ ማውራታችን አንተው፣ መናገራችን አንተው። ትልቁ እንዳንናገር የሚይዘን ነገር ምን እንደሆነ ታውቃለህ? ባይሰሙኝስ ግድ
قطم ማርገው ነው የሚሰሙን قطم ማርገው እኔ ኦርቶዶክስ ቤተክርስቲያን በነበርንበት ጊዜ ሰበት ትምርት ቤት ተማሪ ነበርኩና አሳመነች የምትባልህታለች ከጴንጤዎች ጋር የመጣች ለኛ ወንጌል የምትነግረው እኛ ለመከራከር ጠቅሰን መርጣል እሷ ደግሞ የመጣች ተመሰከረልናለች የሚገርማችሁ ሰንበት ትምርት ቤት ድረስ ሁሉ አስገብታው እንደምጋሽ ይባላል አሁን መምህር ጌታቸው በእናልባ በዩቲዩብ ላይ የምታውሱ ነበር አንዱ የሰንበት ትምርት ቤት አስተማሪያች ነው እንደምጋሽ ነው የምንለው ሱለከ አንደርግራውንድ ነው የሚሰራ ሂ ኢዝ ዘ ፈርስት ዋን መጽሐፍ ቅዱስን እንድናነብ ኢንካሬጅ ያደረገ ለካ እነሱ አንደርግራውንድ ነበር የሚሰሩትና መጽሐፍ ቅዱስን ለመጀመሪያ ጊዜ እንድናነብ ኢንካሬጅ ያደረገን የነበረ ወንድም እሱ ነው እና እሷ ስትመጣ እሱ ቁጭልና አትፍሯቸው እኛ ጋር ነው እነቱ ያለው አንነጋገራት ይላል እሷም ትመጣለች ቁጭ ትላለች ከዛ በኋላ እኛ ተናግረን በጭብጥ እንጀራ በቁራሽ እንጀራ በጭብጥ ስንዴ የክር እግዚአብሔርን ስምታሰድሙና ምን እናታለን ይያውጥ ከዛ እሷ ተራለች ደርስ እንጸልይ ትላለች ከዛ እሷ አይኗን ትጨፍናለች እኛ ቁጭ ነው የሷ ተራ ነው ስሟት ይላል እሱ አስተማሪያችን ነው እንሰማለን እሱ ካላ አንፈራ ምክንያቱም አስተማሪያችን ስላለ ማለት ከዛ ትጸልይና ተነግረናለች የሚገርማችሁ ነገር እቤት ከሄድኩ በኋላ ቃሉን አስበዋለሁ የተናገረችውን ቃል አወጣና አነባዋለሁ ይሲ የማይሰሙ ይመስሉሃል ንገራቸው በህይወት የሰራው ቃል ዛሬም ሕያው ነው ዛሬም ይሰራል ዛሬም ነፃ ያወጣል የማይሰሙ ይመስሉ እንኳን ንገራቸው እንዴ አንተ ኢትዮጵያ ባስ ላይ ስትሄድ ትዝ አይልም ባስ ላይ አንተ ቁጭ ብለህ እንትን ይያልክ ያነበብክ ያወጣና ይሄን የሚያል ጫት ትቀማለህ ይልሃል አልቀምም ስለው ደግሞ ትንሽ ቆይና ሲጋራ ደግሞ ታጨሳለህ ይልሃል አላጨሰም ተላ ያላቸውን ይጋብዘዋል እንደኛ እኮ ያለን እኮ ህይወት የሚሰጥ ነገር ነው እንዴ ሰው ሀሜቱን ሲጋብዛ አንተ ሀሜትም የሚያፈርስ ማክሸፊያው አሜን ነው ማክሸፊያው በቃ የሚያፈርሰውን ሰጠዋል ኢየሱስ ጌታ ነው ሰው ስለ ሰው ሲያማልህ አንተ ስለ ክርስቶስ ተነግረዋል ፍርስ በቃ ማክሸፊያው እሱ ነው በህይወታችን የሆነውን ነገር እንናገራዋለን ስንናገረው የሚሰራው ነገር አለ ወገኖች እግዚአብሔር ይተባር ስለዚህ የሚሰማችሁ ባይመስላችሁ እንኳን ንገሯቸው አንዱ መጥቶ ሲነግርህ መዳናችሁን አስቡት ከዛ ከስንት ጊዜ በኋላ ነው ወንጌል ይገባል ይሄ እውነት ይመጣልን የሚሰሙ ባይመስሉም ወንጌልን እንንገራቸው ለዓለም ህዝብ ሁሉ ወንጌልን እንስበክ ይሰማሉ በህይወታችን የሆነውን እንናገር እንመሰክራለን ምስክርነታችንም አትቀበሉም ማለት ሐዋርያ 14 ያ ላይ ሄዱስ ሐዋርያ 10 ምዕራፍ 3 ላይ ያታምር ሆነ ምዕራፍ 4 ላይ እነ ጴጥሮስና እነ ዮሐንስን አስጨነቋቸው በዚህ ስም እንዳትናገሩ አሏቸው ለምን በጠበጣችሁን አሏቸው በዚህ ስም እንዳትናገሩ አሏቸው ሐዋርያ 14 ያ ላይ ምን እንዳለ ታውቃላችሁ ታውሎ እንዳሉ እነ ጴጥሮስ እኛስ አሉ ሃሌሉያ 4 ያ ላይ ሄዱስ እኛስ ጌታ ስሙ እስቲ አንብቡት ሁላችሁም እስቲ እኛስ እስቲ አንብቡት ሃሌሉያ እኛስ ያየነውን የሰማነውን ከመናገር ዝም ማለት አንችልም አሏቸው ሃሌሉያ ምንም እኮ ይሄ እኮ በሰው ህይወት ያየው አይደለም በራስ ህይወት ጌታ ይባረክ በራስ ህይወት እንደሚሰራ ያየሽው ማን ነው የሚከለክለኝ ታዲያ ኢየሱስ ጌታ ነው እንዴ ሰው የተጠቀመበትን ሳሙና እንኳን ይሄ ሳሙና ጥሩ ነው ብሎ ያወራ የለም እንዴ የኢየሱስ ክርስቶስ ደም ከኃጢአት የሚያነጻ እኔን ስላነጻኝ ኢየሱስ ጌታ ነው በህይወቴ የሆነውን ያየሁትን የሰማሁትን ከመናገር ዝም ማለት አንችልም አሏቸው አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ደግሞ ስትሄዱ እንዲህ ይላል ምን እንናገር በህይወታችን የሆነው ያጣጣም ነው ነገር እንናገር አንደኛ ዮሐንስ ምዕራፍ 1 ቁጥር 1 ላይ ስለ ህይወት ቃል ከመጀመሪያ የነበረውንና ለበበሉ እዚህ ጋር ደግሞ እንዴት እንደሚያብራራው የሰማነውን ባይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን ማን ነው ከዚህ እውነት የሚለይ? ኢየሱስ ክርስቶስ ጌታ ነው። ማን ነው ከዚህ አሁን መንፈስ ቅዱስ አይሰራም ልሳን አይሰራም ብሎ ማን ነው አንተን ካፍ ውስጥ ያለው ልሳን የሚያወጣው? You already tested. You already proved it in your life. ከህይወት እንዴት ይወጣል ክርስትና? ማንንም ሊያወጣው እኮ አይችልም በቃ። ይሄ እውነት በውስጣችን አንከራ አድርጓል መልህቅ ጥሎ ተቀምጧል ስለዚህ ይሄ በህይወታችን የሆነውን ያየነውን የተመለከትነውን የሰማነውን
እጆቻችንም የዳሰሱትን ምን እናደርግላችኋለን እናወራላችኋለን። ጌታ ስሙ የተባረከ። ከዚህ ወሬ ሌላ የለህም ሊሉ ይችላል። አዎ የለኝም። ምን አለ ሌላ? ታሪኬ ኢየሱስ ነው። በቃ እኔን ተመልከቱ፣ እኔን እዩ፣ እኔን ተመልከቱ፣ እኔን እዩ እንላለን። ምንም የሚያሳፍር ነገር የለንም። እግዚአብሔር የተባረከ ይሁን። በህይወታችን የሆነውን ነገር እንናገራለን። ያየነው ነው፣ የሰማነው ነው፣ እጆቻችንም የዳሰሱት ነው። ጌታ ስሙ የተባረከ ይሁን። ወገኖቼ ጌታችን ኤፌሶን ቤተ ክርስቲያን የቀደመውን ፍቅርህን ረስተሃል፣ የቀደመውን ፍቅርህን ትተሃል አላት። ወገኖቼ do you remember those days? በጌታ ፊት ስትጸልዩ ፕሬዘንሱ መገኘቱ የእግዚአብሔር ህልውና ታንጀብል እኮ የሆነ ነገር እኮ። ማን ነው ይሄንን ከኛ የሚወስደው? ማን ነው ይሄንን ከኛ ሊነቅለን የሚችለው? የእግዚአብሔርን ህያውነት የእግዚአብሔርን ህልውና በህይወቴ የቀመስኩት ነገር ነው። ማዳኑን በህይወቴ ያየሁት ነገር፣ ቀንበር ሲሰብር በህይወቴ ያየሁት ነገር፣ አደባባይ ላይ ቆሜ ስመሰክር አልፈራም። የትም ቦታ ብሄድ አልፈራም ስለ ኢየሱስ ለመናገር። ለምን? ያየሁትን የሰማሁትን እጆቼ የዳሰሱትን በህይወቴ ታንጀብል የሆነ ነገር ያለውን ጌታ ማን ነው ዝም እንድል የሚያደርገኝ? ዝም ማለት አልችልም፣ አልችልም። There is no way. በህይወታችን የሆነውን ነገር እናውራ። ምንም አያስፈልግም። በቃ የግሪኩ የሂብሩ የምን ጥሩ ነው ለማወቅ ለመማር ለመመስከር ግን በህይወት የሆኑ ብቻ በቂ ነው፣ በቂ ነው። ጌታ ይባረክ። ባለ ታሪክ እዚህ ጉባኤ ውስጥ አለ? ጌታ በህይወቱ ተአምር ያደረገለት? በቃ ሂዱና ንገሩ ያለው እኮ ይሄን ነው። ሂዱና ንገሩ፣ ያያችሁትን የሰማችሁትን ሂዱና ንገሩ አላቸው። ሌላ ምንም በቃ። እግዚአብሔር የተባረከ ይሁን። አንዳንዴ እኔ ለመናገር እፈራለሁ የምትሉ ሰዎች ሌላ ነገር አይጠበቅም። ይህ በህይወትሽ የቀመስሽውን ነገር ንገራቸው። በቃ በህይወት የሆነውን ነገር ንገር። አንደኛ ዮሐንስ ምዕራፍ 1 ቁጥር 3 ላይ ደግሞ እንዲህ ይላል። First John chapter 1 verse 3 አንደኛ ዮሐንስ 1 3 ላይ እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ሃሌሉያ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ጌታ ስሙ የተባረከ። ይሄ በድንግዝ ጊዜ ያየነው ነገር ያን አይነ ሰውር ሲላ ጌታ ኢየሱስ ክርስቶስ ጭቃረገና አይኖቹን ቀባና ምን ታያለህ አለው። እንዲሁ ሰዎች እንደዛፍ ሲመላለሱ ያለው አለው። አያያይ ቆይ ቆይ በእንደገና መነካት አለው። እንደገና ነካውና ምን ታያለ ሲለው አጥርቶ ማየት ጀመረ። ከሩቅም ሳይቀር መመልከት ጀመረ ይላል። እግዚአብሔር ይተው ከሩቅም ሳይቀር ማየት ጀመረ ይላል። ይሁላችሁ እኛ በህይወታችን ድንግዝግዝ አይደለም። አይ ነገር እንዳው 10 አመት 20 አመት ሄዶ የሆነ ነገር ውሸት ሊሆን ይችላል፣ እውነት ሊሆን ይችላል፣ እንዲ ሊሆን ይችላል፣ እንዲ ሊሆን ኖ it's already truth. We already knew it. እግዚአብሔር ቃል እውነት እንደሆነ ህያው እንደሆነ በህይወታችን አይተናል። ስለዚህ አለ እናንተም ደግሞ ከእኛ ጋር ህብረት እንዲኖራችሁ። ህብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ይሄ ህብረት እናንተ እንዲኖርላችሁ ስለ ኢየሩሳሌም እንነግራችኋለን። ኢየሩሳሌም እንዴት ትልቅ ከተማ እንደሆነች እዛም ያለውን ምርት እናወራላችኋለን አላሉም? ያየነውን ሃሌሉያ የሰማነውን ለእናንተ ደግሞ እናወራላችኋለን አሏቸው። ወገኖቼ በህይወታችሁ ያያችሁትን የሰማችሁትን አውሩት። ምድሪቷ ትናወጣለች፣ ምድሪቷ ትናወጣለች መናገር ስንጀምር ማለት ነው። እግዚአብሔር የተባረከ ይሁን። የማርቆስ ወንጌል ምዕራፍ 5 ቁጥር 18 እስከ 20 ሂዱ እስቲ። በጌርጌሶና ያ በአጋንንት ስራት ታስሮ የነበረውን ሰው ጌታ ኢየሱስ ክርስቶስ ከፈታው በኋላ ምን እንዳለው እስቲ እንመልከት። የማርቆስ ወንጌል ምዕራፍ 5 ከ18 ጀምሮ ማርቆስ 5 ከ18 እስከ 20
በጣም ይገርማችሁ ይሄ ሰውዬ የነበረበትን ታሪክ ታውቁታላችሁ በብዙ ችግር በብዙ ጭንቅ ውስጥ ነበር ብዙ መከስቃይ ነበረበት ራሱን ይዋጭር ነበር በመቃብር ቦታ ይኖር ነበር በግርብረት በሰንሰለት ይታሰር ነበር ግን ማንንም አስሮ ሊያቆመው የሚችል ነበር ኢየሱስ ክርስቶስ ነጻ ካወጣው በኋላ ወደ ልቡ ከተመለሰ ልብስ ከለበሰ ከተቀመጠ በኋላ ኢየሱስ ክርስቶስን ከከተማ ውጣልን አሉት ሂድልን አሉት ለምን ሰው ስለፈወሰላቸው እነሱ ሊይዙት ያልቻሉትን ስለያዘላቸው ስላስቀመጠላቸው ውጣልን አሉት የፍቅር አምላክ ጌታ ኢየሱስ በግድ ማያደርግ ጌታ ውጣልን ሲሉት እሺ ብሎ ተነስቶ ሲወጣ ምን ይላል መጽሐፍ ቅዱስ ወደ ታንኳይቱም በገባ ጊዜ ለበበሉ አጋንንት አድረውበት የነበረ ሰው እስቲ የነበረ ሰው በሉ የነበረ ፓስቴንስ ሆነ አየህ ፓስቴንስ አሁን ስለ ፓስት መናገር ምንም አትፈር ነበር ነው አሁን ስትባል አይ አም ኒው ክሬሽን አዲስ ፍጥረት ነኝ አሮጌው ነገር ሁሉ በሙሏል አልፏል ሃሌሉያ አጋንንት አድረውበት የነበረ ሰው ከእርሱ ጋር እንዲኖር ለመነው አያችሁ በመቃብር ስፍራ ይኖር የነበረ ራሱን ይዋጭር የነበረ በብዙ መከራና ስቃይ ውስጥ የነበረ ሰው አሁን ግን ጌታን አብሬህ ልኖር አለው ነጻ ያወጣኝ ጌታ ቀንበሬን የሰበርክ ጌታ ካንተ ጋር ልኖር አብሬህ ልኖር አለው ዋው እነ ማቴዎስን የጠራ እነ ዮሐንስን የጠራ ጌታ እነ ጴጥሮስን የጠራ ጌታ አሁን ግን ይሄንን ሰው እንዲያለው ኢየሱስም አልፈቀደለትም ነገር ግን ወደ ቤትህ በቤተ ሰዎችህም ዘንድ ሄደ ጌታ እንዴት ያለ ታላቅ ነገር እንዳደረገልህ እንዴትስ እንደማረ አውራላቸዋለሁ የተደረገልህን ንገራቸው ወደ ቤትህ ወደ ቤተ ሰዎችህ ወደ መንደርህ ወደ ሰፈርህ ሄድና የሆነልህን ነገር ንገራቸው አለው ይሆነልህ ነገር እስቲ ጌታ ያደረገለት ሰው አለ ቀኝ እጃችሁ ነሳዩ እስቲ ጌታ ያደረገላችሁ ጌታ በህይወታችሁ ሥራ ይሰራ አንሱት እጆቻችሁ የተሰራላችሁ ይሄ ይሆነላችሁ ነገር ሄዱና አውሩት የተሰራላችሁ ነገር ሄዱና አውሩት go and tell ይሄንን ነው ጌታ እንዴት እንደማረ እንዴት ያለ ታላቅ ነገር እንዳደረገልህ እኔ ታላቅ ነገር የተደረገልኝ ሰው ነኝ ወገኖች ጓደኞቼ ሞተዋል በኔ እድሜ ያሉ የኔ ታናናሾችን እዛ እጄ ሳይያቸው ከኔ በለጠ አርጅተዋል ወገኖቼ እድሜያችንን ልጅ እንድንሆን ያደረገ ጸጋው ነው ታቃላችሁ መጠጥ የሚጠጣ ሰው በመጠጥ አዲክትድ የሆነ ሰው ከእድሜው 10 አመት አርጅቶ ነው የሚታየው 10 አመት አርጅቶ ነው የሚታየው የእናንተ ታናናሽ የሆኑ ሰዎች በመጠጥ ያሉትን ሰዎች ታያቸው ከርጅፈዋል ፊታቸው የሆነ ነገር ሆኗል ውበታችን ኢየሱስ ነው ጌታችን ኢየሱስ ነው ወገኖች ያሳመረን ኢየሱስ ነው ሌላ አይደለም ሌላ አይደለም ታማኞች እንድንሆን ያደረገን ጌታ ነው ሰውን እንድንወድ ያደረገን ጌታ ነው ከዘረኛነት ከጎሰኛነት ከጥላቻ ከተለያዩ ነገሮች ያወጣን ጌታ ነው ለሰው ፍቅር እንዲኖረን ያደረገን ጌታ ነው እንዴት ያለ ታላቅ ነገር የተደረገለት ጉባኤ ነው ይሄ ጉባኤ ወገኖች እንዴት አይነት ታላቅ ነገር የተደረገልን ሰዎች ነን ሰሞኑን ምናልባት አይታችኋል አንድ ፌስቡክ ላይ ነው ሼር አድርጌዋለሁ ከተማ ከየት አካባቢ እንደሆነ ነው እንጂ ኢትዮጵያ ውስጥ አምልኮ ላይ ያሉ ያመለኩ ተነስተዋል ይያሉ የዘመሩ ከተማ ውስጥ ወጡ ከተማ ውስጥ ተደረ ተነስተዋል ኢየሱስ ተነስተዋል ኢየሱስ ድል አጡ እየዘመሩ ጉባኤ ውስጥ ሊያመልኩ ተሰብስበው ነው መንፈስ ቅዱስ መጣ ተያይዘው ከተማ ውስጥ ወጡ አንድ ቀን እንዲህ እንደሚሆን አመናለሁ ኢየሱስ ጌታ ትገው እንደውም ተላለች ዘመቻ የሚለው መዝሙር እየዘመረን እንውጣ ተላለች በቃ ሳይናችን ይዘን ቤቱ ለባለቤቱ ይመለስ አሜን መድረኩ ለባለቤቱ ይመለስ ህዝቡ ለባለቤቱ ይመለስ በህዝቡ ላይ የሰለጠኑ ሰዎች ይውረዱ ህዝቡ የባለቤት ያለው ነው ጌታ ይባርክ የዚህ አመት የቪቢኤስ ዋናው ርዕሳችን አንድ ሳምንት ልጆቻችንን እናስተምራቸው መንፈስ ቅዱስ እየሰጠን
I belong to Jesus. Sinvelo, I belong to Jesus. That's gonna be the VBS title. T-shirt nasarallachualen. T-shirtachon asartan samment mulu nastamrachualen. Zio tosi chwatu ya t-shirt yelebasonu mi chwatu. I belong to Jesus. You don't belong to me. I don't belong to you. We all belong to Jesus. Jesus. Henu VBS title ach. ከተማው ይናውጥ በኢየሱስ ማንነት ይናውጥ ታላቅ ነገር ተደርጎልናል ታላቅ ሥራ ተሰርቶልናል በሕይወታችን በቤታችን በልጆቻችን ሕይወት የሆነው ነገር ታላቅ ነው እግዚአብሔር የተባረከ ይሁን እግዚአብሔር ታላቅ ነገር አድርጎልናል ክብር ለንጉሱ ይሁን እግዚአብሔር ልጆቻችንን ባርኳል ትዳራችንን ባርኳል የክርስቶስ በመሆናችን የቀረብን የዓለም ኮተት ነው እንጂ ምንም ነገር አልቀረብን ኩራቴ ነው ነው በኢየሱስ መሆን በሄድኩበት ቦታ ድረቴን ቀና አድርጌ የምሄደው ኢየሱስ ከኔ ጋር ስላለን ታላቅ ነገር ተደርጎልሻል ታላቅ ነገር ተደርጎልሃል ይሄንን እናውጭ ይሄንን እናውራ ይሄንን እንናገር ወገኖች ታላቅ ነገር ተደርጎልሃል እንዴት እንደማረ እንዴት እንደ ወይድና አውራላችሁ እስቲ አውራላችሁ በሉ ባካችሁ አውራላችሁ ይሄ ሰው ካኑ ኢማጅን በር ሲያንኳኳ በርክፍት አደረ በላ ኖ ኖ ኖ ኖ አትስጉት አትስጉት አሁን ምንም ያዘጋን ሰንሰለትስ የግርብረትስ ፈታውኮ ማፈታው ጂሰስ ኢየሱስ ፈታው የታለኝ እንደ መቃብር ቦታ ደሞ ልብስ ማን አለበሰ ኢየሱስ ልብህን ማን መለሰው ኢየሱስ ማን አስቀመጠ ኢየሱስ ማን ከመቃብር አወጣ ኢየሱስ ኢየሱስ ብቻ በቃ ሃሌሉያ ኢየሱስ ኢየሱስ ስራተኔ ፈታው ኢየሱስ ነው ቀንበረን ያዘበረው ኢየሱስ ነው ሄድና አውራላቸው አለ ለክ ያልሽ ነገር we know you and the one who shall ብሎ ነበር ጨረቃ ሲመጣ ይሄኛው ፈፍስ ፐርማኔንት ነው አሜን እንዲያሉኝ ጌታን እንደተ አይ ሞክርሻል አንቺ ጫትተሽ 3 ወራት ቆይማሉኝ 3 ወር 1996 ነው በፈረንጆች አቆጣጠር ጌታን የተቀበልኩት ባለፈው ወደ ፈረንጆች ሜይ ላይ ነው ጌታን የተቀበልኩት 3 ቀናት 3 ወራት ቆይም ያሉኝ ሰዎች ይሄው እስካሁን ድረስ በጌታ አለ ደግሞ መኖራለሁ እስከ መጨረሻው እንደሄድ ይረዳኛል አናው ቃልን ባለፈውም እኮ ተሽሏል ተብሎ የሆነ ቦታ ሄደ አሁን ደግሞ ተመልሶ ይመጣ ይሄኛው አይመጣ እንዴት ነው የማይመጣው ጌታ እግዚአብሔር ነው ታላቅ ነገር ያደረገልኝ ሃሌሉያ ሲተመልሶ አይመጣም በሉ አይመጣም ነፃ ያወጣን ኢየሱስ ነው ቀንበራችንን የሰበረው ኢየሱስ ነው የግርብረት የለ የሰንሰለት የለ በነፃነት ኢየሱስ ጌታ ነው ሻና ካንቶላ ሮባዲያ ማሳንዳ ማይ ጋንዶ ቫሪያሞስ May cantola rovadia ma sepre levedina mosando magana moshek levedias. Asi tamelso aymatam belu. Yesus behiwote kabrual belu. Hallelujah. Baka ihenyaw mefatat liyu mefatat no. Hidna awrallacho nigaracho. At asar bemtibal katama ilal. Mezqaf kidusach. Qutr 20 lay. Marcos 5 qutr hedom. Jesus mekanturadiyama. Woo! Hallelujah. Sin salli baka.